ፈጣሪ ማን ነው? አባቴ። ያንቺ አባት ነው። ዝናሽ ማን ናት? ኦኬ። ወንድ ማገኝ ምንሽ ነው? ባለቤቴ ነው። ያብስራ ማን ነው? አያያያያ ዛሬ አንቺን ለብልጽግና ቀባሉ። ሲነሳበል አንተ ከማጋ መጣ? ከባለቤቴ ጋር። ከየት ሀገር መጣ? ከጉጂ ዞን። ጉጂ ዞን? ኦ ጉጂ በጣም ሩቅ ነው አይደለም? አዎ። እና ከባለቤቴ ጋር መጣ? አዎ። ለዚህ በረከት እግዚአብሔር አምላክ አንተን ይባርካል። አሜን አሜን አሜን። አንተ አሜን ካልክ አሜን በለኝ። አሜን። እስኪ ጮክ በልና አሜን በል። አሜን። የሚገርም ነው ወንድሜ። አዎ። ያንተም ቤተሰብ አየው? አዎ። ከባድ ችግር ውስጥ ነው ያለው። በትክክል በትክክል ከባድ ችግር ውስጥ ነው ያለው። አዎ። የመጀመሪያው ነገር ዋንኛው ነገር አዎ አንደኛው ነገር እግዚአብሔር አምላክ የሞት ዘንግ የያዙስ ዲመን አጋንንቶች ወደ እናንተ ቤት ሲገቡ አየው። ከዛ አባቴን አየው። ትክክል። አባቴ አርፎ ስማኝ፣ አባቴ በህይወት የለም። የለም። ኦኬ። Can I prophesy? Yes, sir. I see. Ayallo. Gecho. Aw, gecho. Getacho. Okay. Gecho. Getacho. Getachon gallo bezi alaqomum ko. Innaten li yosdinu awun demo. Mikniyatum innate etiya yallo. Chinqillato ust. Tinfutu asilich. Ha? Yaino romadani tsetwa. Etiya chinqillato alay beshita yallo. Yalo serna bota yella. Innate tamallech. ጌቾ ነገደለ መንፈስ እንደገና እናትን ለመግደል ፈልጓል። ለሷ ብዬ ነው የመጣው። ለ ለሷ ብለህ ነው የመጣው? እኔም ያመኝ። አንቺ ምንሽ ነህ? ባለቤቴ ነው። ባለቤትሽ ነው? አዎ። ጌቾ ጌታቸው የሷ አባት ነው? አዎ የሷ አባት ነው። እና ሞቷል? ሞቷል። እናቱ ደግሞ ጭንቅላቷ ላይ በሽታ አለ። እውነት ነው? እጥያ ያለው እውነት ነው። ኦኬ። አይ ዶንት ኖ ዩ። ግን ከጉጂ ነው የመጣችሁት አይደለም እናንተ? ከጉጂ ነው የመጣችሁት? ከጉጂ ዞን ከአዶላ ወረዳ። እ? እዛ ነው የምኖረው እኔ። በቃ በቲቪ አይቼ ስልክ ሁሉ ስደውል ወደዚህ የሚያነሳ የለም። ወደዚህ ሁሌ ደወልኩ፣ በቃ ፎቶ ሁሉ ያነሳው ስክሪኑ ላይ የሚያነሳ የለም። አጠያይቄ መንገዱ ሲጠፋብኝ ያቺ ሴትዮው ነው ያሳየች። አሀ፣ ቦታውን አይቶ ዛሬ ነው የመጣው? ዛሬ ነው። ኦኬ። እንግዲህ እግዚአብሔር በዚህ መጠን እያወራህ ከሆነ ጉባኤው ሰምታችኋል፣ ምልክት ነው። ዛሬ መርገም ከላያችሁ ላይ ይሰበራል። አሜን። They are worshiping God. አያችሁ እግዚአብሔርን ያመለኩ ነው። እግዚአብሔርን ያመለኩ ነው። አረ አንድ ሰው አሜን አላለም? አሜን። ኢየሱስ ቢባርክ። እይ እግዚአብሔርን ያመለኩ ነው። እ? እግዚአብሔር ቢባርክ። ችግር ምታ እግዚአብሔር አምላክ ስሙ የተባረከ ይሁን። ወንድሜ አቤት። ዛሬ አንተ ቀን ነው። አሚን አሚን አሚን። አባት ሞተ፣ እናት ግን አትሞትም። አሁን አሚን። ምክንያቱም ይሄ ጉባኤ ከመበተኑ በፊት ፈውስ ወደ እናት ይሄዳል። አሚን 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 አሚን። አይ አሚን አላ። አሚን አሚን። ኢየሱስ እግዚአብሔር እዚህ ካለ ያንተ ቀንበር አሁን ይሰበራል። ያንቺ ቀንበር አሁን ይሰበራል። ኦኬ። ዲቫኖ ክራባስቲያ ክሎ ፕሮኮፖዲያማስ ሌበሬ ቬጌንዴሬ ቦቹ ራቮክ ላፕሪካ ፓዲያማስ። ያቺ ነፃ የወጣችው ሴት ከካናዳ የመጣችው ሰው? አዎ። ማነው ስሙ? ፍጹም። ማነው ስምህ? ያንተ ስም ማን ነው? ፍጹም። ፍጹም። ፍጹም ጌታቸው። ፍጹም ጌታቸው። ያንተ ስም ፍጹም ነው? ፍጹም ነው የኔ። ኦኬ። አዎ ፍጹም። አንተ ጃና ባኩራዲ የሆነ ነገር ሊሆን ነው። ና ና ና ና። እኔ መንፈሳዊ ልጅን እቀባለሁ። ከኖርዌይ ነው የመጣው። አንተ ራስህ ትቀባለህ። ያዘኝ እጄ። ያዘው። ቺካሮ ሆዲያ ማሳፋ ከጉጂ መጣ? አዎ። ከጉጂ ድረስ መጣ። ያው እግዚአብሔር መስክረ ነው ዛሬ። አዎ። አፍሰህ ነው የምትሄደው። አሜን።
አሜን ላንዴና ለመጨረሻ ብዬ ማን ነው ወገቡ ጋር እዚህ ጋር የሚያመው እግሩንና ወገቡን እኔ አመኛል ራፍ ወገበን ወገቤ 15 አመት ጮጋራ ይው ሁሌ ነው ግን ይሙቶ ከዘጠና ጽን ጀምሮ አንተ ራስህ አዎ እኔ በቃ እዚህ አለ ያመኝ ያንተ መልስ እዚህ አለ አሜን የማማ መልስ እዚህ አለ አሜን የቤተሰብ መልስ እዚህ አለ አሜን ስንት ጊዜ ሆናችሁ ከተጋባችሁ 8 አመት ከተኩል ነው አ 8 አመት ሆነናል 8 አመት አዎ 8 አመት ነው 8 አመት አዎ እናንተ ራሳችሁ መባረክ አለባችሁ አሜን እውነት ነው መፈታት አለባችሁ እውነት ነው እግዚአብሔር አምላክ ዘራችሁን እንደምድር አሽዋ አሜን ያበዛል አሜን ለዚጋ ተያዙ አሜን ጀስ ዲቫ ሞር ዲቫ ፋስቲ ፕሮዲያ እዛው ተኝተው ሲነሱ በቃ ተባርከው ይነሳሉ ተከፋፍተው ይነሳሉ እልልታ ለጌታ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።